ሰላም ሰላም ጤና ይስጥልን ውድ ተመልካቾቼ በያላችሁበት ሰላሙን ሁሉ ተመኘው። አዲሶች እንኳን ደህና መጣችሁ። የዛሬ ቪዲዮ ደግሞ የሚሆነው ነጭ ሽንኩርትና ዝንጅብል በጣም በቀላል መንገድ እንዲሁም ደግሞ ወር እስከ ወር የሚቀመጥ የዝንጅብል አሰራር ነጭ ሽንኩርት አሰራር ነው። ተወዱታላችሁ። እኔ ይሄንን ያዘጋጀሁት ከዓመት በዓል በፊት ነበር፣ ከእንቁጣጣሽ በፊት ነበር ያዘጋጀሁት። ግን እስካሁን ድረስ እየተጠቀምኩት በጣም ቆንጆ የነጭ ሽንኩርት አሰራር ስለሆነ እንዳጋጣሚ ቀርጬው ነበረ። ለእናንተ ሼር ባረጋችሁ ትጠቀሙበታላችሁ በማለት ወደ እናንተ አምጥቼዋለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እንዴት እንዳደረኩኝ ሙሉ ስራውን አብራችሁን ቆዩ። መልካም ቆይታ። አመሰግናለሁ። ነጭ ሽንኩርቱን በዚፕላክ ባግ ውስጥ ከከተትኩት በኋላ በሮሊንግ ፒን በዚህ መልክ መተዋለሁኝ። ባገኛችሁት ነገር ብቻ የሚፈለፍል የሚመታ ነገር ይሁን። እንደዚህ ከመታወት ከፈለፈልኩት በኋላ ገለብጠዋለሁ። የቀረውንም በዚህ መልክ መታ አድርገዋለሁ። እንደዚህ መምታቱ በጣም ቀላል ሆኖ ነው እኔ የማገኘው። ምክንያቱም ስንፈለፍለው በጣም ጠንካራ ነጭ ሽንኩርት እጃችንን ያመናል፣ ስፔሻሊ አውራ ጣታችንን እና ያን ነገር ደግሞ ያስቀርልናል። በጣም ቀላል ዘዴ ነው ይሄ። እንዲሁም ደግሞ ስንልጠው በቀላል መንገድ ቶሎ እንዲላጥልን ይረዳናል። አሁን ያው እንደዚህ ቆንጆ አርጌ ፈልፍዬ ተመልሻለሁኝ። ገለባውን እለየዋለሁ። ያው ይታያል፣ የተወሰነው በራሱ ተልጦ ወጥቷል። ውሃ አዘጋጅቻለሁኝ። የነጭ ሽንኩርቱን ጫፍ አናቱ ላይ ጠቆር ያለውን ፓርት እየቆረጥኩኝ እየላጥኩኝ ተመልሼ አያቸዋለሁ። እንገናኛለን። ተመልካቾቼ ነጭ ሽንኩርቱን ጨርሼ ተመልሼ መጥቻለሁኝ። አሁን ደግሞ ዝንጅብሉን እልጣለሁኝ። ዝንጅብል በጣም ብዙ አላበዛ፣ የተወሰነ ዝንጅብል ነው ማረገው። በዛ የሚለው ፓርት የነጭ ሽንኩርቱ ፓርት ነውና ዝንጅብሉን አለመጠቀም የምትፈልጉ ከሆነ አለመጨመር ይቻላል። ግን ያው ወጥ ያጣፍጥ የለም፣ ለዛ ብዬ የተወሰነ ጨምራለሁ። በዚህ አጋጣሚ ለመላጥ ጊዜ ከሌላችሁ እንዲሁም ደግሞ በጣም እንቸገራለን ብላችሁ የምታስቡ ከሆነ ተዘጋጅቶ ነጭ ሽንኩርት ተልጦ ተዘጋጅቶ ታሽጎ የሚቀመጥ ኤኒ ሱፐር ማርኬት ታገኙታላችሁ። በዚህ መልክ ማዘጋጀት ትችላላችሁ። ተመልካቾቼ ዝንጅብሉን ልጬ ጨርሼ ወደ 2-3 ነው ያጠብኩት። በዚህ መልክ ተመልሻለሁኝ። ይሄንን ማጥለያ ላይ አድርጌ አስቀምጠዋለሁ። በደንብ መድረቅ አለበት እንዳይልብን፣ አረንጓዴ እንዳይሆን፣ እንዳይበላሽብን፣ ቶሎ እንደዚህ የመፍላት ነገር እንዳያመጣ ሙሉ ለሙሉ ውሃው ጠሎ ቢወጣ በጣም የተመረጠ ይሆናል። እኔ ጠዋት ልጬው ወደ ማምሻ አካባቢ ነው አሁን የማዘጋጀው እና ጊዜ ሰታችሁ፣ ጊዜ ከሌላችሁ ደግሞ በኪችን ታወል ወይ ደግሞ ኪችን ታወል ፔፐር በሱ አርጋችሁ ድርቅ አርጋችሁት መስራት ትችላላችሁ። ይሄ መጀመሪያ ዝንጅብሉን እቆርጠዋለሁኝ ሲፈጭ ጭድ እንዳይሆንብኝ ማለት ነው። አነሳ አርጌ በዚህ መልኩ ቆርጬዋለሁኝ። አሁን ወደ ማዘጋጀቱ እንገባለን። መጀመሪያ ዝንጅብሉን ከግማሽ በላይ እከታለሁኝ። ከዛ ነጭ ሽንኩርቱን ከላይ ደግሞ ያስቀረውትን ዝንጅብል እጨምራለሁ። ያው ማሽኑን ለማገዝ ብዬ ነው እንደዚህ ያደረኩት፣ ግዴታ አይደለም። 3 የሻይ ማንኪያ ጨው አሲድነት ስላለው ለረጅም ጊዜ እንዲቆይልን ይረዳዋል። ጨው ምንም ያህል ብንጨምር ችግር የለውም። ከዛ የተወሰነ ከላይ
ካረኩኝ በኋላ ይሄንን ከድኜ መፍጨት ነው። እዚህ ጋር 1 ኩባያ የኦሊቭ ኦይል ዘይት አዘጋጃለሁ። ሙሉን አልጠቀመው። ምን ያህል እንደሚወስድ አላቅም፣ እያየው ነው የምጨምረው ምክንያቱም ነጭ ሽንኩርቱ በጣም ብዙ ስለሆነ። ከዛ ይሄንን እፈጨዋለሁኝ። ልክ እንደዚህ ግማሽ ለግማሽ መፈጨቱን ሳይ ከላይ ነው የምጨምረው። ዘይቱን ቀዳዳ ስላለው ክዳኑ ከላይ ትንሽ እያረኩ ጨምራለሁኝ። እንደዚህ ደግሞ ከላይ መጨመር የማትችሉ ከሆነ ከፍታችሁት የምትፈልጉትን አል ትንሽ ዘይት ጨምራችሁ እያያችሁ ብትጨምሩ ብዬላለሁ። መጠኑን ስለማውቀው ነው እያያውኝ ነው የጨመርኩት። ይሄን አል ጨምሬያለሁ። መጀመሪያ 1/3 ኩባያ ነው የጨመርኩት፣ ሩብ ኩባያ የሚሆን። አሁን እንደዚህ ተፈጭቷል። እንዲህ ስታዩት ያስታውቃል። ትንሽ ዘይት ድጋሚ ይፈልጋል። ይሄንን እንደዚህ ከርነውና እንደገና ድጋሚ ዘይት የተወሰነ ጨምራለሁ። ይሄኛው ማሽን የምትጠቀሙ ከሆነ ሎዶ የሚለው ላይ አርጋችሁ ተጠቀሙ። በጣም አሪፍ ነው። በደንብ ነው የሚፈጭላችሁ። ዘይት አሁን ግማሽ ኩባያ ነው የተጠቀምኩት አጠቃላይ። ከዛ ይሄንን በደንብ ፈጭቼ ደግሞ ተመልሰን እንገናኛለን። ተመልካቾቼ ተመልሰን ተገናኝተናል። ያው ነጭ ሽንኩርታችን በሚገባ ደርሶልናል። እንደምፈልገው በደንብ ነው የደቀቀው። ይሄንን በንጹህ ጠርሙስ ውስጥ ገለብጠዋለሁ። ከዛ ፍሪጅ ውስጥ መጨረሻ ጥግ ላይ በተቻለ መጠን መጨረሻ ጥግ ወደ ውስጥ ከተን ብናስቀምጠው ነጭ ሽንኩርቱን ለረጅም ጊዜ እንዲቀመጥልን ይረዳል። ምክንያቱም ጥግ ላይ ስናስቀምጠው ቅዝቃዜው ቶሎ ስለሚያገኘው የመበላሸት እድሉ በጣም ዝቅተኛ ነው የሚሆነው። በዚህ መልክ ሰርታችሁ ተጠቀሙ ካልሞከራችሁት። እኔ እንግዲህ አመት በዓል ከመግባቱ ከ6 ቀን በፊት ነው ያዘጋጀሁት፣ አዲስ አመት ከመምጣቱ በፊት። እንግዲህ ዛሬ ስቲል እየተጠቀምኩበት ነው። ስለዚህ እናንተም ተጠቀሙት። ምንም ከለሩንም ጣዕሙንም አልቀየረም። በጣም ቆንጆ የሆነ የሚሄደው በተቀመጠ ሰዓት። ስለዚህ በዚህ መልክ እናንተም ሰርታችሁ ሞክሩት። እንደዚህ ጥርግርግ አድርጌ ከላይ ደግሞ ዘይት አደርግበታለሁ ኦፍ ኮርስ እንዳይበላሽብን። ያዘጋጀሁት ከቲማቲም ጋር ነበረ። ቲማቲም አሰራሩን ከዶሮ ወጥ ጋር አንድ ላይ ስላካተትኩት እዛ ላይ ያላያችሁ ልጆች እዩ ትላለሁ። ለዛሬ እዚህ ጋር በቃ። በሌላ በአዲስ ቪዲዮ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላም ሁኑልኝ። መልካም ቀን። Bye-bye.